እንደምን አምሽታችኋል ውድ ተመልካቾች ለዛሬ መረጃናቸውን አበይት ወቅታዊ መረጃዎች ወደ እናንተ ማድረስ እንጀምራለን አብራችሁን ቆዩ ኤርትራ ፕሬዝዳንት ለስራ ጉብኝት ወደ ቻይና ተጉዘዋል ተባለ ኤርትራው ፕሬዝዳንት ኢሳያስ አፈወርቂ ትናንትና ማምሻውን ቻይና እንደገቡ መረጃዎች ጠቁመዋል ፕሬዝዳንቱ በቻይና አፍሪካ ጉባኤ ላይ ለመገኘት ወደ ሀገሪቱ ያመሩ መሆኑን ምንጮች አመላክታሉ ፕሬዝዳንት ኢሳያስ ከቅርብ ጊዜ ወዲህ ወደ ተለያዩ ሀገሮች ለስራ ጉብኝት ሲሄዱ መታየት ከጀመሩ ሰነባብተዋል ከብዙዎች ትችት የሚቀርብባቸው ኢሳያስ አፈወርቂ አወዛጋቢ መሪ መሆናቸው ይታመናል በሌላ ዜና ታጣቂዎች የመተማ ዮሐንስ ከተማን በመቆጣጠራቸው ሳቢያ ሱዳን ከኢትዮጵያ ጋር የሚያዋስናትን የገለባት መስመር ዘጋች በአማራ ክልል የሚንቀሳቀሱ የፋኖ ታጣቂዎች በኢትዮጵያ ድንበር በኩል ያለውን መስመር መቆጣጠራቸውን ተከትሎ ሱዳን ከኢትዮጵያ ጋር የሚያዋስናትን የገለባት ድንበር መዝጋቷ ተገልጿል የሱዳን ባለስልጣናት በድንበሩ አቅራቢያ ሰፍሮ የነበሩ የፌደራል ፖሊስና የኢትዮጵያ ጦር አባላት ትጥቅ ፈተው ወደ ሱዳን ግዛት እንዲገቡ መፍቀዱን የሱዳን ወታደራዊ ምንጮችን ዋቢ በማድረግ ሱዳን ትሪቡን ዘግቧል። በምላሹም የፋኖ ታጣቂዎች በድንበር ላይ የሚገኙ ሱዳናውያን እንዲሄዱና እንዲወጡ መፍቀዳቸው ተገልጿል። ይህ በእንዲህ እንዳለ በአማራ ክልል የሚንቀሳቀሱ የፋኖ ታጣቂዎች ኢትዮጵያን ከሱዳን ጋር የሚያዋስናትን መስመር በመቆጣጠር የምግብ ሸቀጣ ሸቀጥና ነዳጅ እንዳይገባ በማድረግ ወታደራዊ እንቅስቃሴውንም በመያዝ የአማራ ክልል ሙሉ በሙሉ ለመቆጣጠር በማለም መስመሩን መቆጣጠራቸውን የመረጃ ምንጮች ነግረውኛል ሲል ሱዳን ትሪቡን በዘገባው አመልክቷል። የመተማ ዮሐንስ በርካታ ነዋሪዎችና ነጋዴዎች ለፋኖ ኃይሎች ስለሚደግፉ ከተማዋን እንዲቆጣጠሩ ማመቻቸታቸውንና ድጋፍ ማድረጋቸውን ምንጮች ነግረውኛል ያለው ዘገባው የኢትዮጵያ ጦር ከከተማዋ በቅርብ ርቀት ላይ በመትገኘው በሻሂዲ ግዛት ሰፍሮ እንደሚገኝ ጠቁሟል። በሺዎች የሚቆጠሩ ሱዳናውያን ስደተኞችም በኢትዮጵያ መተማ አካባቢ ባለው የጸጥታ ሁኔታ ስጋት ላይ መውደቃቸውን ዘገባው አስታውቋል። ወደ ሌላ መረጃ ስናመራ የኢትዮጵያ ውጭ ጉዳይ ሚኒስትር የሰጡት ጋዜጣዊ መግለጫ እያነጋገረ ነው። የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አርብ ነሐሴ 24 ቀን 2016 ዓ.ም በሰጡት ጋዜጣዊ መግለጫ ኢትዮጵያ አዲስ በሚቋቋመው የሶማሊያ የሰላም ተልዕኮ ውስጥ የመሳተፍ ፍላጎት እንዳላት በመናገራቸው በህዝብ ዘንድ አነጋጋሪ ሆኗል። አዲሱ የሶማሊያ የሰላም ተልዕኮ ለኢትዮጵያ የደህንነት ስጋት ምንጭ መሆን የለበትም በማለታቸው ኢትዮጵያ ያላት ተሰሚነት ከጊዜ ወደ ጊዜ እየቀነሰና ጥያቄ ውስጥ ወድቆ እንደሚገኝ ያነጋገርናቸው አስተያየት ሰጪዎች ሐሳባቸውን አጋርተውናል። ይህ በእንዲህ እንዳለ ከሁለት ሳምንት በፊት ከግብጽ ጋር የመከላከያ ስምምነት የተፈራረመችው ሶማሊያ በበኩሏ አዲስ በሚቋቋመው ተልዕኮ ውስጥ የሚሳተፉትን ሀገራት መምረጥ እንደምትፈልግ ገልጻ ጎረቤቷ ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን አወዛጋቢ የመግባቢያ ስምምነት ውድቅ ካላደረገች ከዚህ አዲስ ከሚቋቋመው ተልዕኮ እንድትገለል አደርጋለሁ ስትል ዝታለች። የኢትዮጵያ መንግስት የዲፕሎማሲ አቅሙ ምን ያህል ወደታች እንደወረደ የፖለቲካ ተንታኞች እየገለጹ ይገኛሉ። ዓለም አቀፍ ውቅና ያልተሰጣት የራስ ገዟ ሶማሊላንድ በውጭ ጉዳይ መስሪያ ቤቷ በኩል ባወጣችው መግለጫ ደግሞ የግብጽ ጦር በሶማሊያ መገኘቱን አጥብቄ አወግዛለሁ ብላለች። በኢትዮጵያና ሶማሊያ ያለው ፖለቲካዊና ዲፕሎማሲያዊ ግንኙነት እየሻከረ በመምጣቱ ወዴት ሊያመራ እንደሚችል ስጋትና ፍራቻም ያሳደረ እንደሚገኝ ያነጋገርናቸው አስተያየት ሰጪዎች አስረድተዋል። ግብጽ የህዝቦቿን ጥቅም ለማስጠበቅ አስፈላጊውን እርምጃ ለመውሰድ መዘጋጀቷን ገለጸች። ግብጽ ይህንን የገለጸችው ጠቅላይ ሚኒስትር አብይ አህመድ ሰሞኑን የአምስተኛ ዓመት የግድቡ ሙሌት መጠናቀቁን መግለጻቸውን ተከትሎ ነው። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ትላንት እሁድ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በላኩት ደብዳቤ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቅርቡ በግድቡ ሙሌት ላይ የሰጡትን አስተያየት ግብጽ ሙሉ በሙሉ ውድቅ ማድረጓን ገልጸዋል። የኢትዮጵያ ባባይ ወንዝ ላይ የታላቁ የኢትዮጵያ ህዳሴ ግድብ ግንባታን የማጠናቀቅ ሂደት አብደላቲ እንዳሉት ከዓለም አቀፍ ህግጋት መርሆች ጋር የሚጋጭ እንዲሁም በጎርጎሪያኑ 2015 ዓ.ም የኢትዮጵያ የግብጽና የሱዳን የሶስትዮሽ ስምምነት የሚጥስ ነው ብለዋል። የኢትዮጵያ የተናጠል አካሄድም የወንዙን የታችኛው ተፋሰስ ሀገራት በተለይ የግብጽና የሱዳንን ጥቅሞች በእጅጉ ይጎዳል ሲሉ አክለዋል። አያይዘውም ግብጽ በተባበሩት መንግስታት ድርጅት ቻርተር መሰረት የህዝቦቿን ጥቅም ለማስጠበቅ አስፈላጊውን እርምጃ ለመውሰድ መዘጋጀቷን ውጭ ጉዳዩ ገልጿል።
በጎርጎሪያኑ 2011 ዓመተ ምህረት በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ግንባታው የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ከ5000 ሜጋዋት በላይ የኤሌክትሪክ ኃይል ማመንጨት የሚያስችል ሲሆን ግብጽና ሱዳን ግድቡ ሲጠናቀቅ የውሃ ፍሰቱን በመቀነስ በታችኛው ተፋሰስ ሀገራት ላይ ከፍተኛ አሉታዊ ተጽዕኖ ይኖረዋል በሚል ስጋታቸውን ሲገልጹ ቆይተዋል። በሌላ ዜና አዲስ አበባ ዩኒቨርሲቲ ከ2017 ዓመተ ምህረት ጀምሮ የ12ኛ ክፍል ተማሪዎችን ከትምህርት ሚኒስቴር ምደባ ውጪ በራሱ መስፈርት አወዳድሮ እንደሚቀበል ገለጸ። መንግስት በትምህርት ሴክተር ላይ ያጋጠመውን የጥራት ችግር ለማከም ዘርፈ ብዙ እርምጃዎችን እየወሰደ እንደሚገኝ አስታውቋል። ከነዚህም ውስጥ በሁሉም የከፍተኛ ትምህርት ዘርፍ እየተደረጉ ያሉ ማሻሻያዎች ተጠቃሽ ናቸው። የአዲስ አበባ ዩኒቨርሲቲ ወደ ራስ ገዝ የሚያደርገውን ሽግግር በምዕራፍ በመከፋፈል ለመተግበር በማቀድ ባለፉት 12 ወራት አዳዲስ አሰራሮችን ለመዘርጋት የሚያስችሉትን ስራዎችን ሲያከናውን መቆየቱን የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዚዳንት ዶክተር ሳሙኤል ክፍሌ ተናግረዋል። በ2017 የትምህርት ዘመን ወደ ትግበራ የሚገባው አዲስ የተማሪዎች ቅበላ ስርዓት ከነዚህ ስራዎች መካከል አንዱ እንደሆነ ገልጸዋል። በዚህ ማሰራር ዩኒቨርሲቲው ራስ ገዝ እንደመሆኑ ከ2017 ጀምሮ የ12ኛ ክፍል ተማሪዎችን ከትምህርት ሚኒስቴር ምደባ ውጪ በራሱ መስፈርት አወዳድሮ እንደሚቀበል ተናግረዋል። ይህ አሰራር የትምህርት ጥራትን ለማረጋገጥ ፍትሃዊ የትምህርት ተደራሽነትን ለማስፋት ኢትዮጵያ በመጪው ዘመን የምትፈልገውን ብቁ ምሩቃንን ለማፍራት እንዲሁም በዓለም አቀፍ ደረጃ ተወዳዳሪ የሆኑ ተማሪዎችን ለማዘጋጀት የሚያስችል መሆኑን ዶክተር ሳሙኤል ክፍሌ ተናግረዋል። አሰራሩ በመንግስት ወጪ የሚሸፈን የትምህርት ድልና በግል ወጪን በመሸፈን የተማሪዎች ስብጥር በጠበቀ መልኩ ማስተናገድ እንዲያስችል ተደርጎ የተቀረጸ ነው። በመመሪያው መሰረት መንግስት ከፍተኛ ብቃት ያላቸውና ተወዳዳሪ የሆኑ ተማሪዎችን ለሀገር በሚፈልጉ የስልጠና መስኮች ወጪን ጭምር በመሸፈን የሚያስተናግድበት ስርዓት ይኖራል ተብሏል። ለሴቶች፣ ለአካል ጉዳተኞችና ለታዳጊ ክልል ለሚመጡ ተማሪዎች ልዩ ትኩረት በመስጠት ፍትሃዊነቱ ይረጋገጣል ሲሉ ተጠባባቂ ፕሬዝዳንቱ መናገራቸውን ዘግቧል። በሌላ መረጃ ጥበበ ኢብራሂም የተባለ የሚዲያ ተቋም በቅርቡ የሳተላይት ስርጭት እንደሚጀምር ተገልጿል። ስለ አክሱም ትግራይ ታሪክ፣ ባህልና ሃይማኖት ትኩረት ያደረገ የሳተላይት ቴሌቪዥን በቅርቡ ስርጭቱ በይፋ እንደሚጀምር ለድርጅቱ ቅርበት ያላቸው ባለሙያዎች ለጣቢያችን ተናግረዋል። ከዚህ ጋር ተያይዞ ዘርዘር ያለ መረጃ በቅርቡ ወደ እናንተ ይዘን እንደምንመጣ ከወዲሁ እንገልጻለን። በመጨረሻም ከውጭ ወዳገኘነው መረጃ እናልፋለን። በጀርመን ጥያቄ ያስነሳው የስደት ፖሊሲ የሶሊንገንን የሽብር ጥቃት እንዲደርስ አድርጓል ተባለ። ጀርመን ጥገኝነት መቀበሏን የምትቀጥለው ጥበቃ የሚሹ ሰዎች የሀገራችንን ሕግና ስርዓት ካከበሩ ብቻ ነው ሲሉ የጀርመን ፕሬዚደንት ፍራንክ ዋልተር ሽታንማየር ገልጸዋል። በጀርመን ሶሊንገን ከተማ ከሳምንት በፊት በአንድ ሶሪያዊ ተገን ጠያቂ በተፈጸመ የሽብር ጥቃት 3 ሰዎች ሲገደሉ ተጨማሪ 8 እንደቆሰሉ መረጃዎች ያመለክታሉ። ከዚህ ጋር ተያይዞ ፖሊስ ከእስላማዊ መንግስት ሚሊሻ ጋር ግንኙነት አለው ያለውን የሶሪያ ዜግነት ያለውን ግለሰብ በቁጥጥር ስር አውሎታል። የ26 ዓመት ወጣት በ2022 በቡልጋሪያ በኩል ወደ አውሮፓ ህብረት ጥገኝነት ጠያቂ ሆኖ እንደገባ መረጃዎች ይጠቁማሉ። የጀርመን ከፍተኛ ባለስልጣናት ፕሬዚደንት ፍራንክ ዋልተር ሽታንማየር እና መራሄ መንግስት ኦላፍ ቮልስ ትላንት እሁድ በምዕራባዊቷ ሶሊንገን ከተማ በሽብር ጥቃት ለተገደሉ 3 ሰዎች በተካሄደው የመታሰቢያ ስነስርዓት ላይ ተገኝተው ሀዘናቸውን ገልጸዋል። በስነ ስርዓቱ ላይ ፕሬዚዳንት ፍራንክ ዋልተር ሽታንማየር እንደተናገሩት በዳይቨርሲቲ ፌስቲቫል ላይ የተፈጸመው የግድያ ጥቃት በጀርመን ዋና የመቻቻል እሴት ላይ ያነጣጠረ ነው ብለዋል። ሽታንማየር እንዳሉት ልዩነቶች ቢኖሩም እንደ ሀገር በሰላም አብሮ መኖር ብሔራዊ ማንነታችን ነው ሲሉ ገልጸዋል። ሽታንማየር የኢሚግሬሽን ደንቦችን ለማስፈጸም አገር አቀፍ ጥረት ይፈልጋል ሲሉ አክለዋል። ፕሬዚዳንቱ ጀርመን ሰዎችን ከፖለቲካ ክስና ከጦርነት ሸሽተው ጥገኝነት ለጠየቁ በጥሩ ምክንያትና ሁኔታ የምትይዝ ሀገር ነች ብለዋል። ሽታንማየር አያይዘውም እዚያ ለተሰበሰቡ 450 ያህል ሀዘንተኞች የጀርመን ሕዝብ የጥገኝነት ፖሊሲዎችን መቀበሉን የሚቀጥለው ጥበቃ የሚሹት ሰዎች የሀገራችንን ሕግና ስርዓት ካከበሩ ብቻ ነው በማለት ገልጸዋል። መራሄ መንግስት ኦላፍ ቮልስ በበኩላቸው ጀርመን ከጥቃቱ ትምህርት መውሰድ አለባት ብለዋል። የሶሊንገንን ጥቃት ተከትሎ መራሄ መንግስት ኦላፍ ቮልስ የስለታማ ነገሮችን ህጎችና ደህንነትን እንደሚያጠናክሩ እንዲሁም መደበኛ ያልሆነ ፍልሰትን ለመቀነስ በከፍተኛ ደረጃ ውይይቶችን እንደሚያደራጁ ቃል ገብተዋል። የሶሊንገንን የሽብር ጥቃት ተከትሎ በርካታ ፖለቲከኞች የጀርመንን የስደት ፖሊሲ እየተቹ ይገኛሉ። የሀገሪቱ የስደት ፖሊሲ እንዲለወጥ ግፊት የሚያደርጉም ብዙዎች ናቸው። የሽብር ጥቃት የፖሊሲና የደህንነት መለወጫ ሲሆኑ እንደሚታዩ ተንታኞች ያስረዳሉ።
ከጀርመን ዜና ሳንወጣ በጀርመን በተካሄደው ክልላዊ ምርጫ ለጀርመን አማራጭ የተባለው ቀኝ ዘመን ፓርቲ በርካታ ድምጽ በማግኘት እንዳሸነፈ ተገለጸ። በሀገሪቱ የቀኝ አክራሪ ፓርቲ በምርጫ ሲያሸንፍ ከሁለተኛው ዓለም ጦርነት በኋላ የመጀመሪያ መሆኑን ዘገባዎች ያሳያሉ። አማራጭ ለጀርመን በጀርመንኛው ምህጻሩ ኤኤፍዲ የተባለው የቀኝ ዘመን ፓርቲ ትናንት እሁድ በተካሄደው የጀርመን ክልላዊ ምርጫ ቱሪንገንና ዛክሰን ግዛቶች ላይ በርካታ ድምጾች ማግኘቱ ተገልጿል። ፓርቲው በቱሪንገን ግዛት ሌሎችን ፓርቲዎች በድምጽ በማሸነፍ ድል ያገኘ ሲሆን በዛክሰን ግዛት ደግሞ ከክርስቲያን ዲሞክራት ፓርቲ በጀርመንኛው በምህጻሩ ሲዲዩ ቀጥሎ ብዙ ድምጽ አግኝቷል። የፖለቲካ ተንታኞች እንደሚሉት በሁለቱ የጀርመን ግዛቶች ውስጥ ያለው ድምጽ በሚቀጥለው ዓመት ለሚካሄደው የፌደራል ምርጫ እንደመነሻ የሚታይ ነው። ከዚህ አንጻር የበርሊኑ ከንቲባ ካይ ዌግነር ውጤቱ የማንቂያ ደውል ነው ብለውታል። ዌግነር በቱሪንግና ዛክሰን የታዩ የምርጫ ውጤቶች የማህል ቀኙ ሲዲዩ ዋና ዋና ፖለቲከኞች መንገዳቸውን በውል እንዲያጤኑ ሊያደርጋቸው ይገባል ብለዋል። በሁለቱ ግዛቶች ምርጫ የቀኝ አክራሪው ኤኤፍዲ እና የግራ ክንፍ ፓርቲው ቢኤስደብሊው የድምጽ ውጤት እያደገ መሄድ በአስደንጋጭ ሁኔታ ብዙ የሀገራችን ሰዎች በመሀል ዲሞክራሲ ፓርቲዎች መወከል እንዳቆሙ ያሳያል ብለዋል። በፓርቲያቸው ውስጥ ያሉትን ጨምሮ ሁሉም የዲሞክራሲ ኃይሎች ከቅርብ ዓመታት ወዲህ ያለው አካሄድ ትክክለኛ ከሆነ የዜጎች ጭንቀትና ስጋት ከግምት ከገባ ፖለቲከኞች ጉዳዩን እንደገና እንዲያጤኑት አሳስበዋል። የፖለቲካ ተንታኞች እንደሚሉት በጀርመን ሶሊንገን በቅርቡ በአንድ ሶሪያዊ የ26 ዓመት ተገን ጠያቂ ወጣት የተፈጸመው ጥቃት ለመጤ ጠሉ አማራጭ ለጀርመን ፓርቲ ጥሩ ግብዓት ሳይሆንለት አልቀረም ይላሉ። ሶሪያዊ ተገን ጠያቂ ሶሊንገን በተባለ ቦታ 3 ሰዎችን በስለት ወቅቶ ሲገድል ሌሎች 8 ሰዎችን አቁስሏል። ይህም ጀርመን የስደተኞችን ሕግ እንድትመረምር በተለያዩ ፖለቲከኞች ግፊት እየተደረገ ነው። በአውሮፓ ከቅርብ ጊዜ ወዲህ መጤ ጠል የሆኑ የቀኝ አክራሪ ፓርቲዎች በምርጫ እያሸነፉ መምጣት የመሃል ዲሞክራት ኃይሎችን እያሳሰበ ይገኛል። ክቡራን ተከታታዮቻችን ለዛሬ ያዝናቸው መረጃዎች በዚህ ተጠናቋል። ፋኖ የመተማ ዮሐንስ ከተማን መቆጣጠሩን አስመልክቶ የሚወጡ አዳዲስ መረጃዎችን በቀጣይ ስርጭታችን ይዘን እንቀርባለን። እናንተም ያላችሁን መረጃ ልትልኩልን እንደምትችሉ ማሳወቅ እንወዳለን። ቸር ቆዩ።